በኦሮሚያ ክልል የቀለም ወለጋ ዞንን ከምዕራብ ወለጋ ዞንና ከቤኒሻንጉል ጉሙዝ ክልል ጋር በአስፋልት ለማሳሰር የ180 ኪሎ ሜትር የመንገድ ደረጃ የማሳደግ ግንባታ ተጀመረ። ይኸው የደምቢዶሎ መቀናጆ የጠር መንገድ በ1.9 ቢሊዮን ብር ወጪ በአስፋልት ይተካል። በዛብት አደለ። በኢትዮጵያ ምርት ገበያ ቡናን ጨምሮ የተለያዩ ምርቶች ግብይትን የእጅ መጨባበጥን ያህል በሚቀል ስርዓት ለማካሄድ ጥረት ተጀምሯል። በኦሮሚያ ክልል የቄለም ወለጋ ዞን በተለይ የሚታወቅበትን ቡና ለምርት ገበያ ቀርባል። በአመት እስከ 100 ሺህ ቶን ቡና የማቅረብ አቅም እንዳለው የዞኑ አስተዳዳሪ አቶ ታምራት ክበቡ ተናግሯል። የቄለም ወለጋ ቡና አቅራቢዎች ምርታቸውን ወደ ገበያ የሚያደርሱት በአጎራባቻቸው ምዕራብ ወለጋ ዞን ጊምቢ በሚገኘው የምርት ገበያ መጋዘን በኩል ነው። ምርቱን ለማጓጓዝ የሚጠየቁት ወጪና የሚያልፉበት ውጣ ውረድ ግን ፈጣን የግብይት ስርዓት ለመዘርጋት እንደተጀመረው ጥረት የቀለላሉንላቸው። ከዞኑ ቡና አቅራቢዎች አንዱ ካሊድ ነስሮ 120 ኩንታል ቡና ከሃሮሰቡ ከተማ ወደ ምርት ገበያው መጋዘን ለማድረስ የ110 ኪሎ ሜትር ጉዞ ይጠብቃል። ቋል የካሊድም ቡና በኩንታል በ130 ብር ሂሳብ ለማጓጓዝ ተስማምቶ ጉዞን የጀመረው የጭነት መኪና አሽከርካሪው ሱልጣን ለገሰ ጉዞው እንዳሰበው ተቀናለትም። ምንድነው ጎማ ተፍሶ ነው ያው ኮዲንጋይ ስለውጎ ያው ጎማ እየቀየረ ነው። አንዳንዴ ባለስትራም ይሰብራል። ጭቃ ምክንያትም መንገድ ማደር አለ ክረምት ላይ። አዎ ክረምት። አክራቢው ካሊድ እንደሚለው ደግሞ በሱልጣን ተሽከርካሪ ላይ ጉዳት ያስከተለው የደምቢዶሎ መቀናጆ አስቸጋሪ የጠጠር መንገድ ምርቱን ለማጓጓዝ የሚጠየቀው ሂሳብም ከፍተኛ እንዲሆን ምክንያት ሆኗል። ኪሎሜትሩን በጣም አጭርናት ግን ያው ኮስቶ ኦቨር ነው። አማራጭ ስለሌለን የግድ መጫን ስላለብን ይጫን ነው። ዋናው መንገድ ችግር ነው። እነሱ ብዙ ጊዜ የማይጠቀሙት ይሄንን መንገድ መምጣት አይፈልጉም ብዙ መኪና። የመንገዱ ምቹ አለመሆን ነዋሪዎችንም ለተጨማሪ ወጪና እንግልት ዳርጓል። ወደ አዲስ አበባ የሚሄዱ ተሳፋሪዎችን ከደምቢዶሎ አውቶቡስ መናኸሪያ በሌሊት ሰፍቶ ለጉዞ የተዘጋጁ አሽከርካሪ ቢተውልኝ አለሙ ከፊቱ የሚጠብቀውን ከ650 ኪሎ ሜትር በላይ ርቀት በአስፋልት መንገድ ከአንድ ቀን በታች በሆነ ጊዜ መሸፈን ቢቻልም እርሱ ግን ከግማሽ ቀን በላይ ተጨማሪ ጉዞ ጊዜ ይፈልጋል። መንገዱ በጣም አስቸጋሪ መንገድ ነው። በጣም ጎማ በጣም ጠር ነው። መንገድ ባለስትራ ሁሉ አልቋል። በቃ ምንም የተረፈ መኪና የለም። አዲስ አበባ ስትሳት ትገባለህ? አሁን ዛሬ በጧት ዛሬ አልገባም። ዛሬ አልገባም። ከደምቢዶሎ በጊምቢ አቅራቢያ እስከምትገኘው መቀናጆ ያለውን የጠጠር መንገድ በአስፋልት ኮንክሪት ለመገንባት ስራው ተጀምሯል። የመቀናጆ ደምቢዶሎ የአስፋልት ኮንክሪት መንገድ ግንባታ በሶስት ኮንትራክቶች ተከፍሎ CHG እና CWE በተባሉ የቻይና ተቋራጮች ይከናውናል። ራውተርስ ኢንተርናሽናል እና ቤዛ ማካሪዎች ደግሞ የቁጥጥሩን ድርሻ ወስዷል። በአጠቃላይ 180 ኪሎ ሜትር ለሚረዝመው የመንገድ ግንባታ ወደ 2 ቢሊዮን ብር የሚጠጋ ገንዘብ ወጪ ይሆናል። የግንባታው ተቋራጮችና አማካሪዎች ሁለት አመት ከስድስት ወር የሚጨርሰውን መንገድ በታሰበለት ጊዜ ገንብቶ ለማስረከብ በቂ ዝግጅት ማድረጋቸውን ተናግሯል። የቅድመ ዝግጅት ስራው ተጠናቋል። በጥሩ ሁኔታ ተጠናቋል። ማሽኖቹም በቂ ስራን ማስጀመር የሚችሉ ማሽኖች በቂ ማሽኖች ሞቢላይዝድ ነው። በመቀነጆ ደምቢዶሎ የአስፋልት መንገድ የግንባታ ሂደት የሚገጥሙ ችግሮችን ለመፍታት የመስተዳድር አካላትና የአካባቢው ነዋሪዎች ተገቢውን ትብብር እንዲያደርጉ የኢትዮጵያ መንገዶች ባለስልጣን ጠይቋል። የግንባታው ይፋ የመክፈቻ ስነ ስርዓትም በሃሮሰቡ ተካሂዷል። ወጪው በኢትዮጵያ መንግስትና የዓለም ባንክ በሰጠው ብድር ይሸፈናል። የመንገዱ ግንባታ ሲጠናቀቅ የኦሮሚያ ክልሎቹ ቄለም ወለጋና ምዕራብ ወለጋ ዞኖች እንዲሁም የቤንሻንጉል ጉሙዝ ክልል በአስፋልት ይተሳሰራሉ። ከደምቢዶሎ እስከ አዲስ አበባ ያለውን ከ650 ኪሎ ሜትር በላይ መንገድ ከአንድ ቀን ባነሰ የጉዞ ጊዜም ለመሸፈን ያስችላል። ሁንና ከሁለት አመት በፊት ተጀምሮ ግንባታው የተጓተተው የጌዶ ነቀምት ከ120 ኪሎ ሜትር በላይ መንገድ ስራ የመስመሩን የትራፊክ ፍሰት ለማቀላጠፍ ሊፋጠን ይገባል። በቦርና አካባቢ ተከናወኑ የከርሰ ምድር ውሃ ልማት ስራዎች አርብቶ አደሩ ማህበረሰብ ባንድ ቦታ ተረጋግቶ እንዲኖር ያስቻል ነው። ውሃውን ለማዳረስ በየመንደሩ ቦኖች ተገንብተዋል። ግጦሽ ባለባቸው ስፍራዎች በተገነቡ ገንዳዎችም ለእንስሳት ውሃው ቀርቧል። አበባ ኃይሌ። በቦረና ዞን የመጋዶ ቀበሌ ማህበረሰቦች ቦቄ ብለው ይጠሩታል። ከመቶ አመታት በፊት በሳተ ጎመራ ምክንያት የተፈጠረውን ሰፊ ጉድጓዳማ ስፍራ መሰል ስፍራዎች በዚህ ቀበሌ ብቻም ሳይሆን በዞኑ በስፋት ይገኛል። ለአርብቶ አደሩ የቦረና ህዝብ ለረጅም ጊዜ የውሃ ምንጭም ናቸው። አካባቢው ዝናብ አጠርና በተደጋጋሚ ድርቅ የሚጠቃ ከመሆኑ ጋር በተያያዘ ነዋሪው በምግብ ሲረዳ ቆይቷል። አርብቶ አደሩ ለእንስሳቱም ሆነ ለራሱ ውሃ ፍለጋ በእግር ጉዞ እስከ 5 ሰዓታት ወደሚፈጀው ገደል ሲወርድና ሲወጣም ዘልቋል። ከአመታት በፊት የተጀመረ የከርሰ ምድር ውሃ ልማት ግን አሁን ላይ ሁኔታውን ቀይሮታል። በሶስት ዙር እስካሁን በቦረና ዞን ተግባራዊ ከተደረጉት ፕሮጀክቶች የመጋዶ ተጠናቋል። እዚያ አካባቢ ለመጋዶ ዋተር ሰፕላይ
ሁለት ጉርጓዶች አሉ። እያንዳንዳቸው ጉርጓዶቻቸው አንደኛው 250 ሜትር ሲሆን አንደኛው 240 ሜትር ላይ ይገኛሉ። ጥልቀታቸው ማለት አንደኛው GWBTWB ምን ነው 20 ሊትር per second ሲሰጥ ያኛው ደግሞ 12 ሊትር per second ይሰጣል ማለት። ኦሮሚያ ውሃ ስራዎች ኮንስትራክሽን ኢንተርፕራይዝ የቦረና ጉጂ ፕሮጀክት ኃላፊ አቶ ሽመልስ ንጉሴ እንዳብራሩት ከሁለቱ ጉርጓዶች የወጣው ውሃ በሞተር ግፊት 300 ሜትር ኪዩብ ውሃ ማጠራቀሚያ ውስጥ ይገባል። ከዛም 4.5 ኪሎ ሜትር ርቀት ላይ ከፍ ባለ ቦታ ወደሚገኝ ትልቅ ማጠራቀሚያ በተመሳሳይ ግፊት ይገባል። ከሁለቱ ማጠራቀሚያዎች ውሃው በራሱ ግፊት ወደ 16 መንደሮች ይሰራጫል። ከ120 ኪሎ ሜትር በላይ በተለያዩ አቅጣጫዎች በተዘረጋ ቧንቧም ነው ውሃው መንደሮቹ የሚደርሰው። በእያንዳንዱ መንደር በተገነባው ቦኖም ነዋሪው የንጹህ መጠጥ ውሃ ተጠቃሚ ሆኗል። ጦሽ ባለባቸው የመጋዶ አካባቢዎች በተገነቡ ገንዳዎችም ውሃው ለእንስሳቱ ተዳርሷል። ድኖ በሚባል ከፍተኛ ሙቀት ባለበት ሌላ የቦረና አካባቢ ነው የምንገኘው። በዚህ አካባቢ ወደ 5 ጉድጓዶችን በመቆፈር ውሃ የማውጣት ስራ ተሰርቷል። በአጠቃላይ እንግዲህ በቦረና ዞን ውስጥ ከሁለት ሺህ ኪሎ ሜትር የሚበልጥ የውሃ ማስተላለፊያ ቱቦዎችን በመሬት ውስጥ በመዘርጋት አርብቶ አደሩ ማህበረሰብ ለራሱም ሆነ ለእንስሳቱ የሚጠጣ ውሃ እንዲያገኝ ለማድረግ ነው አጠቃላይ ግንባታ እየተከናወነ የሚገኘው። አክጉተኑ ጋርጋር ጀኔ ቀምና ዱሪ ራኮብሻኒ እኛ ራሳችን አሁን ከዚህ በፊት እየተረዳን ነው። እኛ አርብቶ አደሮች ነን። ስለዚህ አሁን ይሄ ውሃዎች በየቦታው መግባቱ የኛን እንቅስቃሴ ገድቡና በዚሁ እንደምታዩት የተለያዩ ከሎዎች አሉ። የተገደቡ ከሎዎችን ኮንዘርቭ ያደረግን የቆጠብን በስነ ስርዓት ከብቶቻችን ወደ ማደለብ እየሄድን ራሳችን እንችለን ከርዳታም እንወጣለን። ፋይዳ ነው አርጋ ረከዱራችከ ቡኖል ባንያ በጣም ተጠቅመናል። ዱሮ እዛ ጉርጓድ ገብተን ለፍተን የምንወጣበት ጉልበታችንም የሚቀንስበት ሁኔታ ነበር። በአሁኑ ሰዓት ግን ውሃ በቤታችን ውስጥ ስላለው ለልጆችም ለመጠጥም ልብሳችንም ለማጠብም ጥሩ ሁኔታ አገልግሎት እያገኘን ነው ያለ ነው። በቦረና ዞን ከርሰ ምድር ውሃ የማውጣት ኃላፊነቱን ወስዶ እየሰራ የሚገኘው የኦሮሚያ ውሃ ስራዎች ኮንስትራክሽን ኢንተርፕራይዝ ዋና ስራ አስኪያጅ ቢፋ በዳዳ በቀጣዮቹ 2 ዓመታት እስካሁን የወጣው ውሃ ወደ ታቀዱ ቦታዎች በስፋት የማዳረስ ስራ እንደሚከናወን አስታውቀዋል። በዲዛይን ጥናቱ መሰረት በስፍራው ያለው የከርሰ ምድር ውሃ መጠን ለቀጣዮቹ 20 ዓመታት ዘላቂ አቅርቦት እንዲኖር የሚያስችላል ብለዋል። ከዚህም ባሻገር በኤሌክትሪክ ኃይል ውሃውን በይበልጥ አውጥቶ ለመስኖ ማዋል በመንግስት የተያዘ የረጅም ጊዜ እቅድ ነው። ይህም ማለት የተረጋጋ ህይወት መምራት የጀመረው የቦረና አርብቶ አደር ማህበረሰብ በሰብል ልማት ወደ ከፊል አርብቶ አደርነት እንዲለወጥ ያስችላል። ከቦረና ዞን ጽፈት ቤት የተገኘ መረጃ እንደሚያመለክተው አርብቶ አደሩ ሀብቱን በእንስሳት ብዛት የመለካት አመለካከቱን ለውጦ ውስን እንስሳቶችን ይዞ ማደለብ ላይ እንዲያተኩር ስልጠና እየተሰጠ ነው። የባህልና ቱሪዝም ሚኒስቴር የአፍ መፍቻ ቋንቋ ረቂቅ ፖሊሲ ያዘጋጀ መሆኑን አስታወቀ። ሚኒስቴር መስሪያ ቤቱ የቋንቋና የባህል ትውፊቶችን ግንዛቤ እናዳብር በሚል መሪ ቃል የአፍ መፍቻ ቋንቋ ቀን በዓለም ለ13ኛ በኢትዮጵያ ደግሞ ለሁለተኛ ጊዜ ያከበረ ነው። የባህልና ቱሪዝም ሚኒስትር ዴኤታ አቶ ዳውድ መሐመድ እንደተናገሩት ረቂቅ ፖሊሲው ቋንቋዎች እንዲከበሩ፣ ህዝቦችን በቋንቋቸው እንዲኮሩ ለማድረግ የሚያግዝ ነው። ቋንቋዎች ሳይረሱ ሳይጠፉ ተጠብቀው እንዲቆዩ ለማድረግም ያስችላል ብለዋል። በሀገሪቱ የሚገኙ ሁሉም ክልሎች በአንድነት በመቀናጀት በዓሉን በሀገር አቀፍ ደረጃ ከየካቲት 20 እስከ 22 በአፋር ክልል በሲምፖዚየምና በተለያዩ ዝግጅቶች እንደሚከበር ሪፖርተራችን እያሱ ፈጠነ ዘግበዋል። በአዲስ አበባና በዙሪያዋ በከተማ ግብርና የሚሳተፉ ነዋሪዎችን ቁጥር እስከ 2005 ዓ.ም ከ16000 ወደ 22000 ለማሳደግ እየሰራ መሆኑን የከተማዋ ንግድና ኢንዱስትሪ ልማት ቢሮ አስታወቀ። ቢሮው ከዓለም የምግብና የእርሻ ድርጅት ጋር በመተባበር በከተማ ግብርና ላይ ተኮረ አውደ ጥናት አካሂዷል። በከተሞች አነስተኛ ቦታን በመጠቀም የግብርና ስራ ለማከናወን የሚያስችሉ ቴክኖሎጂዎችን ወደ ሀገር በማስገባት መንግስታዊ ካልሆኑ ድርጅቶች ጋር እንደሚሰራ ቢሮ አስታውቋል። እያደገ የመጣውን የከተማ ነዋሪ የምግብ ዋስትና ለማረጋገጥ የከተማ ግብርና አንድ አማራጭ መሆኑን ሪፖርተራችን ሰላማዊት ካሳ ዘግባለች። አዲስ አበባና ካርቱም በከተማ ልማት ዘርፍ ልምድ ለመለዋወጥ የሚያስችላቸውን የመግባቢያ ስምምነት ተፈራረሙ።
ስምምነቱ እንደ አውሮፓውያን አቆጣጠር በታህሳስ 2010 በሁለቱ ከተሞች ከፍተኛ ኃላፊዎች መካከል የተፈረመውን መግባቢያ ስምምነት ለማስፈጸም የሚያስችል ነው። ስምምነቱ የተፈረመው የአዲስ አበባ ከተማ ከንቲባ ጽፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ሞቱማ መቃሳና የካርቱም ከተማ ፕላንና ልማት ሚኒስትር ኢንጂነር አልረሺድ ኡስማን ፈቂ መሆናቸውን ሪፖርተራችን አበራ ቦልቻ ዘግቧል። ሲቪል ማህበራት ወይንም መንግስታዊ ያልሆኑ በሚሰኙ ተቋማት አማካኝነት አስነስቶ ለውጥ ማምጣት ነው ይላሉ። ይሄ ምጣኔያዊ ጉዞ ምን ማለት ነው? የምዕራባውያኑና የኢራን ግንኙነት በጣም እየተካረረና ምናልባትም የማክሮ ኢኮኖሚን በአጠቃላይ እንዳይረጋጋ ያደርጋል። መሪዎችን ማፍራት ያልቻለበት ነው። ምናልባት ይሄ የሀብት ክፍፍልና የሀብት ማመጣጥ ነው ጉዳይ አስቸጋሪ ነገር ነው ይላሉ። የንግድ ሚዛኑ ወደ ቻይና እያደላ መሆኑን የሚያሳይ ነው። ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜና። ለ30 ሺህ አመታት በቅዝቃዜ ውስጥ የኖረን ጥንታዊ የጸዋት ዝርያን ወደ ህይወት መመለሳቸውን የሩሲያ ተመራማሪዎች ገለጹ። ተመራማሪዎቹ የዘርፍሬውን ያገኙት ከበርዷማው የሳይቤሪያ ግዛት ካይት መሰል እንስሳ ጥንት ውስጥ ነበር። የሀገሪቱ ብሔራዊ ሳይንስ አካዳሚ የጸዋቱ ዝርያው ረጅም ዕድሜ ያስቆጠረው ወደ ህይወት የተመለሰ ነው በማለት ተናግረዋል። እንዲህ አይነቱ ምርምር ዝግመታዊ ለውጥ ለመርዳትና ለፉትን ሺዎች አመታት የከባቢ አየር ለውጥ ለማጥናት ያስችላል ማለታቸውን ቢቢሲ ዘግቧል። የዩሮዞን ፋይናንስ ሚኒስትሮች ግሪክን ካስከፊ ቀውስ መታደግ በሚያስችለው ማዕቀፍ ላይ ከስምምነት ደርሰዋል። በስምምነቱ መሰረት ግሪክ 130 ቢሊዮን ዩሮ ብድር ማግኘት ያስችላታል። ሰይድ አለሙ። During weeks of negotiations የግሪኩ ቁጥር አንድ ተነባቢ ታኒያ የተሰኘው ጋዜጣ ባወጣው የፊት ገጹ ሩጫው ተጀምሯል ይላል። ሀገሪቱ አዲስ ምዕራፍ ለመጀመር ያገኘችውን አዲሱን ሁለተኛውን የ130 ቢሊዮን ዩሮ መታደጊያ በጀት ትልቅ ተስፋ እንደተጣለበት ለማሳየት የዩሮ አባል ሀገራቱ ፋይናንስ ሚኒስትሮች ለ13 ሰዓታት ከፈጀው አድካሚ ውይይት በኋላ ነው ለግሪክ እንዲሰጥ የታሰበው የ130 ቢሊዮን ዩሮ መታደጊያ በጀት የፈቀዱት። እናም ያሁን ለግሪክ የሚሰጠው ብድር የዳጫናው አጠቃላይ ሀገራዊ ምርት አንጻር ከ160 በመቶ ለላቀባት የጥንታዊቷ ስልጣኔና ዲሞክራሲያዊ ተምሳሌት ለሆነችው ሀገር እዳ መክፈል አቅቷት ወደ ፍጹማዊ ጥንቅጥ እንዳትገባ ለማዳን ነው። ከስምንት አመት በኋላ ይሄው እዳ ወደ 120 በመቶ ዝቅ እንዲል ነው የአውሮፓ ፖለቲከኞች ፍላጎታቸው። አዲሱ መታደጊያ ለግሪክ ከሁለት አቅጣጫ የተከፈቱትን በሮች እንዲዘጋ ነው የሚፈለገው። በአንድ በኩል አቴንስ የዩሮ አባል ሀገር ሆና እንድትቀጥል በመንገድ አገር ላይ ያለው ምጣኔ ሀብቷን እንዲረጋጋ ማገዝ፣ በሌላ በኩል ደግሞ ግሪክ በራሷ በቅድመ ሁኔታ እንድትሰራው የተሰጣትን የ3 ቢሊዮን ዩሮ በጀት ቅነሳ እውን በማድረግ የሰላ ምጣኔ ሀብታዊ መስመር መፍጠር የድካማቸው ተስፋ ነው። የዩሮ ዞን ፋይናንስ ሚኒስትሮች ሰብሳቢ የሆኑት የሉክዘምበርጉ ጠቅላይ ሚኒስትር ዥን ክላውድ ጅንከር ግሪክ ፍጹማዊ በሆነ መልኩ የድዋን አገልግሎት ክፍያ ቅድሚያ ተሰጥቶ እንዲፈጸም አዲስ እቅድ አውጥታለች። በሚቀጥሉት ሁለት ወራት የህግን አግባብና ህገ መንግስትን መሰረት ባደረገ መልኩ ይህ ደግሞ አሁን ከደረስንበት ስምምነት ጋር ተደማምሮ የችግሩን ጫና ለመቋቋም የምትችልበት አቋም ላይ እንድትገኝ ያስችላታል። ቀውሱን ወደ ሌሎች ሀገራት እንዳይዛመት ቦንድ የገዙና የግሪክን ዕዳ የሚጋሩ ባለሀብቶች ለዕዳው ቅነሳ የ107 ቢሊዮን ዩሮ አስተዋጽኦ አድርገዋል። የእፎይታ ጊዜዋን ለማራዘም ምናልባትም መታደጊያው ለግሪክ ሲለቀቅላት በርካታ ቅድመ ሁኔታዎች እንድታሟላም ትገደዳለች። በመታደጊያ በጀቱ ትግበራና አጠቃላይ ምጣኔ ሀብታዊ እንቅስቃሴዋ በዩሮ ቀጠና አባል ሀገራት፣ በዓለም አቀፉ የገንዘብ ተቋምና በአውሮፓ ማዕከላዊ ባንክ ቁጥጥር ይደረግባታል። ዕዳውን መክፈል የሚያስችል ከዋናው የበጀት ቋቷ የተለየ የገንዘብ ማኖሪያ ቋትም ትከፍታለች። ይህንን ለማድረግ የሚያስችላትን እስከ ህገ መንግስት ማሻሻል ድረስ ትገደዳለች። ይህን ቅድመ ሁኔታ የዓለም አቀፉ ገንዘብ ተቋም ኃላፊ ክርስቲያን ላጋርዴ ወሳኝ እርምጃ ይሉታል። And the combination of this significant efforts plus the ambitious program እነዚህ ጥረቶችና አሁን ያዘችው የዳ መቀነሻ መርሃ ግብር ግሪክን ወደ ቀድሞ ተወዳዳሪነት እንድትመለስ የሚያደርግ በመልካምና ጠንካራ ትግበራ እዳዋን የምታስተካክልበት በመደበኛ የማረጋጋጫ ሂደትም ወደ ቀድሞ መስመሯ የምትገባበት መንገድ የሚከፍት ነው።
ይሁን እንጂ ለግሪክ የተቀመጡት ቅድመ ሁኔታዎች ሉዓላዊነትን ጭምር የሚጋፉ በሚል የሚገልጹትም አልታጡም። ገና 150 ሺህ የመንግስት ሰራተኞችን ከስራ ለማስተናበት ከጡረታ በልና ከመከላከያ ወጪ ቅነሳ 3.3 ቢሊዮን ዩሮ ለመቆጠብ ማሰቧና አዲስ በተፈቀደው መታደጊያ ላይም ህዝቡ ድምጹን እንዲሰጥ ይደረጋል። እንዲህም ሆኖ አሁን በቋፍ ላይ ያለው ምጣኔ ሀብታ ወደ ቀድሞው ሩጫ ይመለሳል ወይስ ሊ ይጠይቃሉ አንዳንዶች። ባለፈው አመት የመጨረሻው ሩብ አመት ብቻ እንኳን በ7% እድገቷ መቀነሱን እንዷቢ በማንሳትና 21% የደረሰውን ስራ አጥነት በማሳየት እናም ተነባቢው የሀገሪቱ ታንያ ጋዜጣ ሩጫው ተጀምሯል ማለቱም በርግጥስ ፍጻሜው ያመሪ ሆኖ ይላሉ ቢቢሲና ጂኖዋ ያነጋገሯቸው የዘርፍ ዋቂዎች።